የሚያምር የሀገር ባህል ልብስ ተለብሰው ክብ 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 የሽቶ ምልክት በስህተት ይመስለኛል፣ እርግጠኛ ነኝ ሳታስቡት የሚደረግ ነገር ነው እና እሱን ለማስለቀቅ ሲባል ልብሱ ራሱ ይበጨቃል። ስለዚህ ሽቶ ስትቀቡ በጣም በጣም ትልቅ ትኩረትና ጥንቃቄ ራቅ አድርጋችሁ ተቀቡ። ሌላው ጉድ ግርል እንደ አዲስ ሀገር ሽቶብኛል። የራሱ አሁን እዚህ ጋር ጎልደን ባረግ ርብሽብሽብሽብሽ ነው የማረገው፣ ወይ ኒውድ ከለር ወይ ደግሞ እንደዚህ ሲልቨር። ቀይ ላይ አርፈናል ወይ ፊታችን ጽድት ብሏል ወይ አምሮብናል ወይ ጸጉራችንን ጥንቅቅ አድርገን ነው ወይ ያስያዝ ነው ምናምን ነገር ብለን ተጠንቅቀን ብናደርገው ሞር ውበቱ ጉልት ብሎ ይወጣል። አለበለዚያ ተቃራኒ ነው የሚሆነው። እንደውም ጉስቁልቁል ያለ ፊት ነው የሚሰጠን። ወይኔ ዛሬ ምን ሆነሻል? ደክሞሻል? ተበሳጭተሻል እንዴ? ተናደሻል እንዴ? ጭራሽ እንደገና ወይንም ደግሞ የሌለ እድሜ ነው ጭራሽ እንደገና የሚሰጠን። ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? እንኳን አደረሳችሁ። ሁላችሁንም በያላችሁበት የተባረከ የተቀደሰ ዳግመ ትንሳኤ እንድታከብሩ ከልብ እየተመኘሁኝ፣ ፋሲካ በእኛ ቤት ነበር ድምቅ ብሎ የተከበረው። ቪዲዮን ያላያችሁት እዚህ ጋር እተውላችኋለሁ፣ ገብታችሁ እዩት። በጣም ደስ የሚል ጊዜ ነበር ያሳለፍ ነው። አሁን ደግሞ ዳግመ ትንሳኤ እንደ እንግድነት ወዳጆቼ ጋር በሚሄድበት ጊዜ ምን ልልበስ ብዬ ሳስብ ይህንን የአገር ባህል ልብስ ነው የመረጥኩት። በምን ከለር ጫማ፣ በምን ከለር ቦርሳ፣ በምን አይነት መልኩ ላስውበው ላስጌጠው ብዬ ልብሱ ጉልት ብሎ እንዲታይ ሳስብ የመጣልኝ የከለር ምርጫ አለ። ሼር አረጋችኋለሁ፣ አካፍላችኋለሁ። አይታችሁ ገምግማችሁ አይ ኤልሲ ይሄ ልብስማ እንደውም በዚህ ከለር ነው ያማረው፣ ድምቅ ብሎ ጉልት ብሎ ተውቦ የወጣው በዚህ ከለር ነው ብላችሁ የምትሉትን ኮመንት ላይ ጻፉልኝ፣ እንማማርበታለን። እናንተም ደግሞ ሁላችሁም በያላችሁበት ቤት ያፈራውን ያለውን በቃ እያንዳንዱ ቀን በህይወታችን ከአምላክ የተሰጠን ስጦታ ስለሆነ ከምትወዱት ወዳጆቻችሁ ጋር ደስ ብሏችሁ በቃ እግዚአብሔርን ፈጣሪን አምላክን እያመሰገናችሁ ዋሉ እላለሁኝ። ያስተምራችኋል፣ ያነቃቃችኋል። በቃ እሷ እንዲህ ካደረገች እኔ ደግሞ ከዚህ በላይ አደርጋለሁ ብላችሁ በእውነት ወገኖች ሁላችሁም በያላችሁበት በኢትዮጵያም ያላችሁ ከኢትዮጵያም ውጭ ያላችሁ የተባረከ ጊዜ እንድታሳልፉ ከልብ እየተመኘሁኝ ተከታተሉኝ። እያዝናና ያስተምራል ብዬ ገምታለሁ። በዚህ አጋጣሚ ደግሞ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በትህትና እያስታወስኩኝ ተከታተሉ። በአንደኛ ደረጃ ወገኖች ኒውድ ከለር ጫማ፣ በጣም ብዙ ጊዜ ተናግራለሁ ይሄንን ነገር። እነዚህ ጫማዎች እነዚህ ከለር ጫማዎች እንደነዚህ አይነት ሞቅ ያሉ ጥለቶች ቢሆኑ ወይንም ደግሞ እንደነዚህ አይነት ሲልቨር እና ብሉ ደማቅ ሰማያዊ ቀዝቀዝ ያለ ሰማያዊ በቃ ቀዝቃዛ ከለሮች ይባላሉ። እነዚህንም ከለሮች ቢሆን እንደነዚህ አይነት ደግሞ ሞቅ ያሉ ቦግ ያሉ ወይንም ደግሞ ጠቆር ያሉ ወይንም ደግሞ በደንብ ጉልት ብለው የሚታዩ የእጅ ስራዎች ላይ እንደነዚህ ኒውድ ከለር ጫማ በምናደርግበት ጊዜ ልብሱን በቃ ኤሌጋንት አድርገን ጉልት አድርጎ እንዲወጣ ይረዳል። ብዙ አይነት ከለር ጫማ መግዛት አቅሙ ለሌለው ሰው እንደነዚህ አይነት ኒውድ ከለር ጫማ አንድ ብንገዛ ከብዙ ጥለት ጋር በቀላሉ የምናደርገው ከለር ጫማ ነው እና ኑሮ አቅላይ በቃ ኑሮ የሚያቀል ከለር ብዬ የምለው ሁል ጊዜ እንደተናገርኩት ለሀበሻም ልብስ ቢሆን ኒውድ ከለር ጫማ። በሁለተኛ ደረጃ ወገኖቼ ቀይ ከለር ይላችሁ። እንደምታዩት ጥለቱን እንደዚህ ቀረብ አድርጌ ባሳያችሁ ያስኬዳል፣ በደንብ አድርጎ ያስኬዳል። ይሁት በጣም ነው የሚያምረው። በቀይ ጫማ፣ በቀይ ቦርሳ፣ በቀይ ሊፕስቲክ የመጨረሻ ያምራል። ግን ቀይ ከለር ጥንቃቄ ይፈልጋል። እንደ ኒውድ ከለር ጣል አድርገ ነው አለምንም ጥርጥር የምንሄደው አይደለም። ቀይ ላይ አርፈናል ወይ ፊታችን ጽድት ብሏል ወይ አምሮብናል ወይ ጸጉራችንን ጥንቅቅ አድርገን ነው ወይ ያስያዝ ነው ምናምን ነገር ብለን ተጠንቅቀን ብናደርገው ሞር ውበቱ ጉልት ብሎ ይወጣል። አለበለዚያ ተቃራኒ ነው የሚሆነው። እንደውም ጉስቁልቁል ያለ ፊት ነው የሚሰጠን። ወይኔ ዛሬ ምን ሆነሻል? ደክሞሻል? ተበሳጭተሻል እንዴ? ተናደሻል እንዴ? ጭራሽ እንደገና ወይንም ደግሞ የሌለ እድሜ ነው ጭራሽ እንደገና የሚሰጠን። ስለዚህ ቀይ ጥንቃቄ ይፈልጋል። ውብ ከለር ነው። በተለይ እኛ ቆዳ ላይ እኛ ከለር ላይ የመጨረሻ ያምራል፣ ግን በጥንቃቄ የሚደረግ ከለር ነው። እኔ በጣም ነው ቀይ የምወደው፣ ግን እፈራለሁ። እንደዚህ ብድግ አድርጌ በችኮላ ጣል አድርጌው የምወጣው ከለር አይደለም።
ከፈለግን በብሉን ጥለት እንደዚህ ልናደርገው እንችላለን። ያስከዳል ግን ጥንቃቄ ይፈልጋል። እንደ ኒውድ ከለር አይደለም። የእናንተን አመለካከት ጻፉልን። በሶስተኛ ደረጃ ወገኖቼ ጎልደን ከለር በጫማውን ብላችሁ ብትሉት እዩት እንዴት እንደሚያምር ጥለቱ ላይ ጎልደን ከለር በስሱ አለበት። ይታያል ላይታይም በስሱ ጎልደን ከለር አለበትና እንደዚህ እንዳለ በጎልደን ጫማ ይላችሁ እንዴት እንደሚያምር እንደዚህ ቢደረግ የጥለቱን ውበት ክብሩን እንደጠበቀ ሳይጋነን ጉልት አድርጎ ያወጣዋል። እንደዚህ አሁን ያንገት ሀብል መስቀል ጎልደን ተደርጎበት ጎልደንማ ያገር ባህል ልብስ ከብዙ ያገር ባህል ልብስ ጥለቶቻችን ጋር ጎልደን ከለር የመጨረሻ ይሄዳል። የመጨረሻ ያስቡባል። በጣም ኢምፖርታንት ያደርጓል ልብሱን። ችግሩ ምንድነው? ጎልደን እንደዚህ በሲልቨር ከለር የተሰራ ጥለት ላይ ብሉ የሆነ ከለር ላይ በጣም ጎልደን ልንጠነቀቅ ይገባል። በጭራሽ የማይሄዱ ከለሮች ናቸው። ሲልቨር ካለ ጎልደን ቦርሳ አርገን አንሄድም። ግዴታ ያስገድደናል። ወይ ነጭ ቦርሳ ልንይዝ እንችላለን፣ ወይ ኒውድ ከለር፣ ወይ ደግሞ ሌላ ከለር እንጂ ጎልደን ቦርሳ አንይዝበትም። ጎልደን እና ሲልቨር ሁለቱ የማይሄዱ ከለሮች ናቸው። እኔ አሁን ለዚህ ሀገር ባህል ልብስ የመረጥኩት እንደዚህ አድርጌው ቢሄድ ብዬን ያሰብኩት። የእናንተን አመለካከት የእናንተን አስተያየት ወደዳችሁት ወይ አልወደዳችሁትም ወይ ጥሩ መርጬለታለሁ ወይ ጻፉልኝ። ይላችሁ እንዴት እንደሚያምር በጣም ነው ጎልደን ከለር የምወደው። በአራተኛ ደረጃ ወገኖቼ ጥቁር ቦርሳና ጥቁር ጫማ እዩት እስቲ፣ አይታችሁ ፍረዱ። እዩት በጥቁር ጫማ እንደዚህ ይሄን ጥለት ዝግት አላርገው። እዩት እስቲ ከስካሁን ካያችሁት ይሄ ዝግት አላረገውም ጥለቱን። እኔ ጥቁር ጫማ፣ ጥቁር ቦርሳ፣ ጥቁር ነገር የሀገር ባህል ልብስ ላይ በእውነት ዝግት ያደርገዋል ባይ ነኝ። እዩት አልወድም። ባለፈውም ቪዲዮ ተናግሬያለሁ፣ የሀገር ባህል ልብስ ላይ ጥቁር ጫማ እኔ አልወድም። የእናንተን አመለካከት የእናንተን አስተያየት እንግዲህ እየለካን ነው። አሁን የመጨረሻ ከለር አሳያችኋለሁ፣ የምትመርጡትን ንገሩኝ ውዶችዬ። እኔ ጥቁር ቀሚ፣ ጥቁር ጫማ ጥለት ላይ እዩት፣ አይታችሁ ፍረዱ። በአምስተኛና በስተመጨረሻ ሲልቨር ከለር ይውላችሁ፣ እንደዚህ አይነት ጥልፍ ላይ ይውላችሁ። አሁን እንደዚህ አርጌ እንዴት አርጌ ላሳያችሁ፣ እንደዚህ ልክ እንደ ቅድሞቹ እንደዚህ አርጌ ባሳያችሁ፣ አሁን ሲልቨር ከለሩ ጥልፉን ጉልት ብሎ ክብሩን ጠብቆ እንዲወጣ አልረዳውም። የሆነ ዝም አደረገው፣ ዝግት አደረገው። እኔ በሲልቨር ከለር በተለይ ውስጡ ቢጫ ከለር ስላለው ጎልደን ጣልጣል ያለ ክር ስላለው ሲልቨር እዚህ ጋር በጭራሽ ትልቅ ጥንቃቄ ልናደርግለት የሚገባ ከለር ነው። እዚህ ላይ አይሄድም። እዩት እንደዚህ አድርጌ ባሳያችሁ፣ ቦታው አይደለም። አሁን ይሄ እዚህ ጋር እንዴት እንደሚያምር እዩት። ሲልቨር ከለር ስላለበት ብሉ ስለሆነ በቃ የራሱ ከለር ኤሌጋንት ነው የሚሆነው። እዚህ ጋር ግን ዝግት ነው የሚለው። ጥልፉ በእጅ የተጠለፈ ነው። ዙሪያውን ከኋላ ጥለቱ ሁሉ የእጅ የተሰራ ጥለት ነው እና በእውነት የሀገር ባህል ልብስ ትልቅ ጥበብ ከበስተጀርባው ስላለ እንዲሁም ደግሞ ብዙ ሰዓት የሚፈጅ የማሽን ስራ ሳይሆን የእጅ ስራ ስለሆነ ስንለብሰው ግርማ ሞገሱን እንደጠበቀ ውበቱን እንደጠበቀ ጉልት ብሎ እንዲታይ ትክክለኛ የሆኑ አክሰሰሪዎች ከለሩን ልንጠብቅለት ይገባል ባይ ነኝ። የአንገት ሀብል ስንጠቀም ጸጉራችንን አሁን የሀገር ባህል ልብስ አድርገን ብዙ ጊዜ ፍሪዝ ካደረገን የሀገር ባህል ልብሱ ጉልት ብሎ ያወጣ። ከፍሪዝ ይልቅ ሹርባ የሚያምር ሹሩባ ብንሰራ፣ ጸጉራችንን መተኮስ ከቻለን ደግሞ መተኮስ ካልቻለን ደግሞ ሙጥጥ አድርገን ብናስይዘው ራሱ ልብሱ በቃ ዋው ይሆናል። ፏ ብሎ ነው ግርማ ሞገሱን ጠብቆ የሚወጣው። እና ከለር አገር ባህል ልብሶቻችን ላይ የምንጠቀማቸው የአገር ባህል ልብሶቻችንን ውበት ከፍም ዝቅም ያደርጋሉ ባይ ነኝ። ሲልቨር እንዴት እንደሚያምር ይላችሁ፣ እንዴት እንደሚያዘነጥ ይሄ በቃ የራሱ
አሁን እዚህ ጋር ጎልደን ባረክ ርብሽ ብሽ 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 ነው ማረገው። ወይ ኒውድ ካለር ወይ ደግሞ እንደዚህ ሲልቨር በጣም ነው የሚያስውበው። የጆሮ ሲልቨር፣ የአንገት እንደዚህ ሲልቨር፣ በስተመጨረሻ ወገኖቼ ሽቶ ነው። ሽቶ በምንቀባበት ጊዜ ራቅ አድርገን እንቀባ፣ ወይ ስንጣደፍ ይሁን ወይ ደግሞ ብቻ አይታወቅም። አንዳንድ የሚያምር ያገር ባህል ልብስ ተለብሰው ክብ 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 የሽቶ ምልክት በስህተት ይመስለኛል፣ እርግጠኛ ነኝ ሳታስቡት የሚደረግ ነገር ነው እና እሱን ለማስለቀቅ ሲባል ልብሱ ራሱ ይበጨቃል። ስለዚህ ሽቶ ስትቀቡ በጣም በጣም ትልቅ ትኩረትና ጥንቃቄ፣ ራቅ አድርጋችሁ ተቀቡ። ሌላው ጉድ ግርል እንደ አዲስ ሀገር ሽቶብኛል። በጣም በቃ ኤሌጋንት የሆነ ሽቶ ብዬ ከምላቸው ውስጥ ሎንግ ላስቲንግ ብዙ ሰዓት የሚቆይ ሽቶ ብዬ ከምላቸው ውስጥ ይገባል። ጉቺ ባለፈውም ተናግሬያለሁ፣ የመጨረሻ ቆንጆ ኤሌጋንት ኢንቴንሲቭ የሆነ ሽቶ ተቀብታችሁት በማግስቱ ራሱ የመጨረሻ ደስ የሚል ዩኒክ የሆነ ሽቶ ላይክ አሁን በእውነት በዚህ ሰዓት ብትቀቡት ብዙ ሰው ላይ የማታሸቱት ሽቶ ነው እና ሽቶ የመግዛት ሀሳብ ካላችሁ ጉቺ ኢንቴንሲቭ ሬኮማንድ አደርጋችኋለሁ። ሌላው ባላችሁ ራሳችሁን ጠብቁ፣ ዘንጡ። የተባረከ ሰንበት፣ የተባረከ አመት ባል ይሆንልን። ሁላችንም በያለንበት ቸሮር ያሰማን። ስለተከታተላችሁኝ ከልብ አመሰግናለሁ። በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ እንድታበረታቱኝ አሁንም በድጋሚ እያስታወስኩኝ በሚቀጥለው ኢትዮ ኤልሲ ላይፍ ስታይል ጠቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ተባረኩልኝ ወገኖቼ።